የፍቱን ቤተሰቦች እንደምከረማችሁ የፍቱን ቤተሰብ አባል ያልሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎችን እንዲደርሳችሁ ላይክ፣ ሼር እና ሰብስክራይብ በማድረግ የፍቱን ቤተሰብ አባል ይሁኑ። በብዙ ያተርፉበታል። ዛሬ ደግሞ ይዘንላችሁ የመጣነው በቀላሉ በቤታችን ውስጥ ተፈጥሯዊ ነገርን ብቻ በመጠቀም ወይም ደግሞ ተልባን ብቻ በመጠቀም ማስክ፣ ጄል እና ሊቪንግ ኮንዲሽነር መስራት የሚያስችለን ቪዲዮ ነው። አብራችሁን ቆዩ። የሚያስፈልገን ነገር ተልባ ብቻ ነው። ተልባ ወይም flaxseed የሚባለው በውስጡ ፕሮቲን፣ ኦሜጋ 3 ፋቲ አሲድ፣ ፋይበር እና አንቲኦክሲዳንቶችን ሲይዝ ለፀጉር በጣም ጠቃሚ ከሚባሉ ነገሮች ውስጥ አንዱ ነው። ከነዚህ ጥቅሞች ውስጥ ደግሞ ፈጣን ለሆነ የፀጉር እድገት፣ ለፀጉር ልስላሴ፣ ለፀጉር ውበት ወይም ሻይንን ለመስጠት፣ የተጎዳና የተሰባበረ ፀጉርን በመጠገን ይታወቃል። ወደ አዘገጃጀት እንሂድ። 6 የሻይ ማንኪያ ተልባ የምንጥድበት ድስት ላይ እንጨምራለን። ከዛ 2 ብርጭቆ ውሃ 250 ሚሊ ሊትር የሚይዝ ብርጭቆ እንጨምርበታለን። ከዛ ተልባችንን ስቶቫችን ላይ ወይም ምድጃችን ላይ በመካከለኛ ሙቀት ወይም ሚዲየም ሂት ላይ ለኩሰን እንጥደዋለን። በየመሃሉ ከስር እንዳይዝብን እናማስለዋለን። የምንፈልገው ውፍረት ላይ ወይም ጄል መልክ ድረስ እስኪይዝ ድረስ ስቶቫችን ላይ እንጥደውና ወፈር ሲልልን እናወርደዋለን። ካወረድነው በኋላ ለመቀባትና ለመገልበጥ እንዲመቸን እንዲቀዘቅዝልን ትንሽ ደቂቃ እናስቀምጠዋለን። ከዛ ተልባችን ከቀዘቀዘልን በኋላ ስንቀባ ፍሬው ፀጉራችን ላይ እየተለጣጠፈ ስለሚያስቸግረን ፍሬውን ከጄሉ ለመለየት ማጥለያ እንጠቀማለን። ወንፊት ጨርቅ ወይም ደግሞ ማንኛውም ማጥለያ መጠቀም እንችላለን። ከዛ ያጠለልን ወደ ሌላ ዕቃ እንገለብጠዋለን። ከዛ ያጠለልነው በጨርቅ ከሆነ በደንብ ጄሉ እንዲወጣልን እየጨመቅን እናወጣዋለን። ጨምቀን ሙሉ ጄሉን ካወጣነው በኋላ ያገኘነውን ጄል ከፈለግን እንደ ማስክነት፣ ከፈለግን እንደ ሊቪንግ ኮንዲሽነር ወይም የማይታጠብ ኮንዲሽነር እንዲሁም ደግሞ እንደ ጄልነት መጠቀም እንችላለን። እንደ ማስክነት መጠቀም ከፈለግን ፀጉራችንን ታጥበን ተልባውን ፀጉራችንን ከስር ጀምረን ከሩቱ ጀምረን እስከ ጫፉ ድረስ እንቀባዋለን። ከዛ ተቀብተን 20-30 ደቂቃ ቆይተን በቀዝቃዛ ውሃ መታጠብ እንችላለን። ሌላ ደግሞ እንደ ሊቪንግ ኮንዲሽነር ወይም ደግሞ እንደማይታጠብ ኮንዲሽነር መጠቀም ከፈለግን ደግሞ ፀጉራችንን ታጥበን አጽድተን ከጨረስን በኋላ ተልባውን እንቀባውና ፀጉራችን በምንፈልገው መልክ መልቀቅም ማስያዝም እንችላለን። እንዲሁም ደግሞ የተልባውን ጄል ፀጉራችን እየከፈልን በደንብ እየተቀባን እያበጠርና በእጃችን እየጠቀለልን የሚገርም ፍሪዝ መስራት እንችላለን። ይህን መንገድ የምንጠቀም ከሆነ ለፀጉራችን የሚገርም ልስላሴን ይሰጠዋል። ሌላ ደግሞ እንደ ጄልነትም መጠቀም እንችላለን። በፈለግን ሰዓት ያዘጋጀነውን የተልባ ጄል ትንሽ እየቀነስን ፀጉራችንን ለመለጠፍና እንዲሁም ደግሞ ኤጅ ለማውጣት ወይም ቤቢ ሄራችን ለማውጣት ይጠቅመናል። የተልባ ጄላችን ለብዙ ጊዜ መጠቀም ከፈለግን ክዳን ወዳለው ዕቃ እንገለብጠውና ፍሪጅ ውስጥ እስከ 3 ሳምንት ድረስ አስቀምጠን መጠቀም እንችላለን። እሺ የፍቱን ቤተሰቦች ለዛሬ ይዘንላችሁ የመጣነው ቪዲዮ በዚህ ጨርሰናል። መቼም ይሁላ ጥቅም ያለው የተልባ ጄል አሰራር አሳይተናችሁና ነግራናችሁ እንደምትሞክሩት ተስፋ እናደርጋለን። በጣም ቀላልና በጣም ብዙ ጥቅሞች ያሉት የተልባ አሰራር ነው። ሞክራችሁ ያገኛችሁትን ውጤት እንዲሁም ደግሞ ጥያቄዎች ካሏችሁ ኮሜንት ላይ ጻፉልን። አብራችሁን ስለቆያችሁ በጣም እናመሰግናለን። ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ